አስተውለን ከሆነ ቀኑ ተገባዶ ምሽቱ ሲመጣ ሰማዩ በተለያዩ ቀለማት ባሸበረቁ ከዋክብት ይሞላል። በብርሃን ከተበከለው ከተማ የመውጣት ዕድል ያገኘ ግለሰብ ደግሞ በበለጠ ጥራት፣ ቅርጽና ውበት የተሰደረ ሰማይን ማየት ይችላል። ይህ የተፈጥሮ ሲኔማ በምን አይነት አካላት የተሞላ ነው? ለውበቱስ ሚስጥር ይኖረው ይሆን? ሰላም ጤና ይስጥልኝ የአስትሮሰብ ተመልካች፣ እንኳን ደህና መጡ። በዛሬው ርዕስ የምሽት ሰማይና በውስጡ የያዛቸውን ሚስጥሮች መርምረን ለማየት እንሞክራለን። አብራችሁን ሁኑ። የምሽት ሰማይ በተለያዩ ብርሃን አመንጪ እና አንጸባራቂ አካላት የተሞላ ነው። የሰው ልጅ በአይኑ ጥርት ብሎ የጠቆረ ሰማይ ላይ እስከ 6000 ብርሃን ሰጪ እና አንጸባራቂ ከዋክብትን መመልከት ይችላል። ብርሃንን ከራሳቸው በማመንጨት የሚያበሩ አካላት ውስጥ ኮከቦች ወይንም ሩቅ የሚገኙ ፀሐያት፣ የከዋክብት ፍንዳታ ወይንም ሱፐርኖቫ፣ የህዋ ቋጥኝ ቅንጣቶች ወይንም ሚቴዎሮች ከምድር ከባቢ አየር ጋር የሚፈጥሩት ቅጽበታዊ ፍትጊያ እና በኃያል ርቀት የሚገኙ ጋላክሲዎች ይገኙበታል። ብርሃንን ከሚያንጸባርቁ አካላት ውስጥ ደግሞ ለኛ ቅርብ የሆነችው የምሽት መብራት ጨረቃ፣ ፕላኔቶች፣ ሰው ሰራሽ ሳተላይቶች፣ ጅራታም ኮከቦች ወይንም ኮሜቶች እና አንዳንድ አስትሮይዶች ይገኙበታል። አንዳንድ ኮከቦች ቀይ ቀለም፣ ሌሎች ደግሞ ሰማያዊ እያለ የተለያየ ቀለም ሲያበሩ ይታያል። ለዚህም መንስኤው የተለያየ ቢሆንም አንድ ሁለት ምሳሌ ወስደን ለማየት እንሞክራለን። የመጀመሪያው ቀይ የሚያበራው ፕላኔት ማርስ ብዙ ጊዜ ከጥር ወር እስከ ነሐሴ ድረስ ሰማይ ላይ ይታያል። ማርስ ፕላኔት በአይረን ኦክሳይድ ወይንም ብረት ሲዝግ በሚሰጠው ቀለም የተሸፈነ መሬት አለው። ይህ መሬት ፀሐይ ሲነካው የሚያንጸባርቀው ብርሃን ቀይ ስለሆነ ሰማይ ላይ ማርስን ለማግኘት ቀላል ያደርገዋል። ሁለተኛው ምሳሌ አንዳንዴ ሩቅ ያሉ ፀሐያት በተለይም ከፀሐያችን በመጠን እጥፍ የሚገዝፉ የሚያበሩት ብርሃን ሰማያዊ ቀለም አለው። ለዚህም መንስኤው ፀሐዩ ያለበት የሙቀት መጠን ነው። ለምሳሌ ብንወስድ የሻማ ብርሃንን ስናይ ከውስጡ ሰማያዊ፣ ከዛ ቢጫ፣ ከዛ ብርቱካናማና ቀይ ቀለም ይሰጣል። ለክሩ ቅርብ የሆነው ብርሃን በጣም ሙቀት ስላለው ሰማያዊ ነበልባል ይሆናል። ከክሩ ስንርቅ ደግሞ ብርቱካናማ፣ ቀይ የሆነ ይመጣል። ከዋክብቶችም በተመሳሳይ ሁኔታ ሲገዝፉ በከፍተኛ ሙቀት ያበራሉ። ይህ ደግሞ ሰማያዊ ወይንም ነጭ ብርሃን እንዲያመነጩ ያደርጋቸዋል። በሌላ በኩል ደግሞ ግዝፈት ከሌላቸው ቀዝቀዝ ይላል፣ ቀይ ቀለምንም ያመነጫሉ። ስለዚህም በቀጣይ ጊዜ ወደ ሰማይ ተመልክተን ቀለም መለየት ከቻልን በውስጡ የሚያቃጥል እውነታ እንዳለው አንዘንጋ። ፕላኔቶች ብርሃንን ሲያንጸባርቁ ደምቀው ብልጭ ድርግም ሳይሉ ያበራሉ። ለምሳሌ ቬነስ የንጋት ወይንም የምሽት ኮከብ፣ ጁፒተር ከነሐሴ እስከ ህዳር ድረስ ፀሐይ ከጠለቀች በኋላ ከቬነስ በመቀጠል በከፍተኛ ብርሃን የሚያንጸባርቀው ፕላኔት፣ ማርስ ደም የለበሰ ኮከብ ወይንም ቀያማ ብርሃን የምታመነጭ ኮከብ፣ ከዛም በመቀጠል ሳተርን፣ ጁፒተርን በመከተል ፈዘዝ ብላ የምታበራ ኮከብ፣ በመጨረሻም ሜርኩሪ ፀሐይን ፈጥና በመከተል የምትሰምጥ ኮከብ ይገኙበታል። ፀሐይ ከገባች በኋላ ባለው ጊዜ ሰማይ ላይ ያተኮረን ካየን አንዳንድ ተንቀሳቃሽ ኮከቦችን እናያለን። እነዚህ አካላት ሰው ሰራሽ የሆኑ ሳተላይቶች ወይንም የመንኮራኩር ተረፈ ምርቶች፣ አንዳንድ ጊዜን ደግሞ የዓለም አቀፍ የህዋ ጣቢያ ወይንም ESSS ሊሆን ይችላል። ከአንድ ተንቀሳቃሽ አካል ወደ ሌላ ስንሄድ ተወርዋሪ ኮከቦችን እናገኛለን። እነዚህ ፈጣን ተተኳሽ ሚቲዮሮች ወይንም አንዳንድ ጊዜ የመንኮራኩር ተረፈ ምርቶች በፍጥነት ወደ ምድር ሲወድቁ ከአካባቢ አየራችን ጋር በሚያደርጉት ፍትጊያ በመቃጠልና በመጋል ብርሃንን ያመነጫሉ። ሌላው የሰማይ አስገራሚ አካል የሆነው ጅራታም ኮከብ ነው። በረጅም ዓመት አንዴ ጅራት እየወጡ የሚያበሩ ኮሜቶች ብርሃናቸውን ሙሉ በሙሉ ከፀሐይ የሚያገኙ ሲሆን የሰው ልጅ እነርሱን መመልከት የሚችለው ጉዟቸውን ወደ ፀሐይ በሆነበት ጊዜ ነው። ለወደፊት ስለ እነዚህ አስገራሚ አካላት ለራሳቸው ቪዲዮ በማዘጋጀት በጥልቀት እናያቸዋለን። ለአሁኑ ግን የብዙ ሰው መነጋገሪያ የሆነው የህብረ ከዋክብት ወይንም ኮንስተሌሽን እናያለን።
ከዋክብት ሰማይ ላይ በሚኖራቸው አደራደር የተለያዩ ቅርጾችን ይሰራሉ። ለምሳሌ ቀስት የያዘው ሰው ወይንም ኦራየን፣ የደብሊው ቅርጽ ወይንም ካሲዮፒያ፣ የመስቀል ቅርጽ ያለው ወይንም ክራክስ እና ወፍ ወይንም ሲግነስ ይጠቀሳሉ። በአጠቃላይ የምሽት ሰማይ ላይ 88 የተለያየ ቅርጾችን የያዙ ክብረ ከዋክብት ይገኛሉ። ይህ ቅርጽ የምንፈልገውን አካል ሰማይ ላይ ለማመላከት እንደ አቅጣጫ መስጫ ካርታ እንጠቀመዋለን። ለወደፊት በጥልቀት በሌላ ቪዲዮ እናየዋለን። ሌላኛው ሰማያችን የተሰራበት አካል አንድ ነገር ብቻ አይደለም፣ በብዙ ቢሊዮን የሚቆጠሩ አካላት የተሞላ ነው። ምድራችን የምትገኘው በዚሁ ግዙፍ ክፍለ ህዋ ውስጥ ነው። ይህ ነገር በይበልጥ መመልከት የምንችለው ጨለማ ቦታ ሲሆን ሰማይ ላይ ያለውን አቀማመጥ ስናይ ህፃን ልጅ እየጠጣ ያለውን ወተት መሬት ላይ ሲደፋው ልክ ይመስላል። እያወራሁት ያለው ስለ ሚልኪዌይ ጋላክሲ ወይንም የወተታማው መንገድ ነው። ሰማይ ላይ ከምስራቅ እስከ ምዕራብ የተዘረጋ የከዋክብት ስብስብ ነው። በደንብ ካተኮርን በመካከሉ ላይ እና አንዳንድ ክፍሎቹ ላይ ዳመናማ የሚመስል ነገር አለው። ይህ ጋላክሲ ቤታችን ነው። የጥልቁ ህዋ አድራሻችን ነው። ምናልባትም ለወደፊት ሌሎች ፍጡራንን ማግኘት ከቻለን ግብዣ ስንሰጣቸው ይህንን አድራሻ መላክ ይኖርብናል ማለት ነው። ወደ ሰማይ ማየት ማለት ወደ ኋላ መመልከት ማለት ነው። ይህም የሆነው በብርሃን ፍጥነት ገደብና በህዋ ስፋት ምክንያት ነው። ለምሳሌ ጨረቃን ስናይ 1 ሰከንድ ወደ ኋላ፣ ጁፒተርን ስናይ ከ35 እስከ 52 ደቂቃ ወደ ኋላ፣ አንድሮሜዳ ጋላክሲን ስናይ 2.5 ሚሊዮን ዓመት ወደ ኋላ መመልከት ማለት ነው። ሰማያችን ገና ያልተነበበ መጽሐፍ ነው። በውስጡ ብዙ ሚስጥሮችና አስገራሚ ነገሮችን ይዟል። ሁል ጊዜ ሲመሽ ቀና ማለት ከነዚህ ሚስጥሮች አንዱን እንደመመልከት ነው። የዛሬው ርዕስ ይህን ይመስል ነበር። እስካሁን ስለቆዩ እናመሰግናለን። ቻናላችንን በመቀላቀል በማጋራትና አስተያየት በመስጠት ቤተሰብ ይሁኑ። በቀጣይ ርዕስ እስክንገናኝ አድ አስትራ ከአስትሮሰብ ጤና ይስጥልኝ።